Should procedure be correct? Civil procedure. मिली सिलेक्शन प्रोजेक्ट्स में और फिर कुछ लोग ने क्या बोला जर्सिक्स मार तो सुनो वहाँ गए थे तो ना तो सुबह जब बिगवा सिविल प्रोसीजर लो इसमें भी साफ स्टैंड है और प्रोसीजर आ रहा है लो इसमें भी साफ स्टैंड है और प्रोसीजर सिविल प्रोसीजर में जो प्रोसीजर आ रहा है आज प्रोसीजर आ रहा है इट इज ए मींस टू एन एंड सोल्व बाय ले साफ स्टैंड लो साफ स्टैंड के लिए ये मिक्सर लिखा हुआ है इन डालता है यानी इन अच्छे में हमारे केमिकल कंपाउंड में क्या प्रोसीजर आ रहा है इस एमीज टू आर इंच फॉर द टर्फ को साफ स्टैंड के लिए होगा प्रोसीजर आ रहा है प्रोसीजर आ रहा है कोई भी सिविल प्रोसीजर इसमें भी एडवर्स आ रहा है और इंक्विजिट आ रहा है एडवर्स आ रहा है लेना सुन आप इसे आ रहा है ए आप इसे आ रहा है एडवर्स आ रहा है वही adversarial way आप कुछ तो यार निकाल लेंगे and सीधे आप निकल तो ना यानी यो पास inquisitorial adversarial way देना सुन आप कुछ तो यार ये बनना यानी यो inquisitorial ओके हिंदी खोलना adversarial system ये भी करता रू ये postural loss ये मालिक ना करता ना चो በአብዛኛው ኮመን ሎ ነው አይደል? ኮመን ሎ አድቨርሳሪያል ነው የሚከተለው ሲቪል ሎ ደግሞ ምንድን ነው የሚከተለው? ኢንኩዊዚቶሪያል የኛ ምንድን ነው? ኦኬ ቤዚክ ፕሪንሲፕሉ ኖርማል ሚክስድ ነው በአብዛኛው አድቨርሳሪያል ነው የሚወሰነው አይደል? ከፕሮፌሰር ሴርደር ውጭ ሌሎች ከኢንዲያን ተቀዳሚ ነው ታርሜኛል ሴርቨር ግን እንደዛ ነው ኤንዌይ ግን ከኢንዲያ ከተቀጣ ኢንዲያንም ባባራው ምንድን ነው የኮመን ሎ ሲስተም ስለሆነ አድቨርሳሪያል ነው ግን አድቨርሳሪያል ነው ወይ ባጥላኝ ኢንኩዊዚቶሪያል የሚሆንበት አጋጣሚ በጣም ሰፊ ነው አድቨርሳሪያል ማለት እኮ ፓርቲዎች ይዋጋሉ ይከራከራሉ ዘውይለ ማለት ነው ሞር የተከራከረ ያሸንፋል ለዚህ ተከራከረ ያሸንፋል ዳኛው ምን ማለቆም ጀስቲስ ኢን አፕ ዩ ነው አይደል በአድቨርሳሪያል ሲስተም በ ኢንኩዊዚቶሪያል ሲስተም ግን ነው ጀጁ አክቲቭ ነው ትልቁ ነገር ጀጁ ነው ሁለት ምላያቸው ሲቪል ሎው ላይ ጀጁ ዛቢ ኮመን ሎው ላይ ጀጁ ኢንአክቲቭ ጀጁ ፓሲቭ ነው ዛቢ እኛ ሀገር ጀጁ ፓሲቭ ነው አክቲቭ ነው አሁን መቼ መቼ ነው ይሄ የሚሆነው ነው አንደኛ በተለይ በተለይ ፈርስት ሪንግ ላይ ፈርስት ሪንግ አርቲክል 241 ተመልከቱ አርቲክል 241 ጀጁ ይጠይቃል ኤግዛምን ያደርጋል ግልጽ ያልሆነ ነገር ካለ ወጥቶ ታፈሽ ወደም አቋፋቶ ይላል አትሪ ነው ዘለ በሁለቱ መካከለ ያለውን ኢሹ ካገኘ በኋላ ፍሬም ያደርጋል ይላል አይደል ይሄ ሁሉ ምንድነው ጀጁ ቨሪ አክቲቭ እና አርቲክል 241 ትልቁ ምሳሌያችን ከዛው ውስጥ ስቴዱ ለምሳሌ ከዶክመንታል ዛር የሚያደርጋል ዶክመንት ይያዛል ምናምን ለምሳሌ ኢቭን ኤግዛምፕሌሽን ላይ ያኛው ሁሉ ጠይቀኝ ይችላል አጋጣሚ አለ ዘኮርት ሚሮ ደጀጅ ለማለት ማለት በአብዛኛው ፕሮጀክት ዘኮርት ሚሮ ደጀጅ ይያላፋቁትና ኢቭን ኤግዛምፕሌሽን ላይ ሳጥፋል በተለይ በተለይ ግን ፈርስት ሪንግ ላይ ግን እንደ ጀጁ አክቲቭ ነው ታስገ ፈርስት ሪንግ ላይ ማለት አርቲክል 241 ስለዚህ የኛ በዋነኝነት ፕሮሲጀራል ነው ተብሎ ማለት ነው አድቨርሳሪያል ቢባልም ማን ሲስተም ይካፈላል ማለት ነው የሲቪል ሎውንም ይካፈላል the judge is active in every part of the proceeding the judge is active in every part of, even in the trial stage even in the pleading stage la judge active no adam inya da pleading stage mala majembara ngri state court claim yikarbal adam zan matriya mala teliko det le manesh le defendato state court defense yosda berget aun sabar statement of defense na hearing በተለያየ ቀን የሚደረግ የሚል ውሳኔ ወስማልና anyway the statement of defense ከቀረበ በኋላ ዳኛው ምን አለ ይሉም በዚህ ወቅት no registrar ብቻ ነው ምን ያለው የኮርት registrar አለ አይደል ዳኛው ማለት እንግዲህ የኮርት registrar ቴክኒካል በኋላ ያለው ነው ታውቃለህ ቴክኒካል ፓርት ኦፍ ዘ ቢሊንግ ነው ቴክኒካል
ፎርሙን ስሙ ተማርቷል ምንም ምንም ያን ነገር እንጂ ሌላ ነገር ሌጋል ፓርቱ ወይ ሌጋል ለምን ቸካለ አጥራይ ዶክ ዘለ ግን የፊልሙ መጨረሻ ስቴጅ ላይ ሲሆን ስቴጅ ኦፍ ፊልሙ ወይ ደሞ ክሌሙ ሲቀር ኮዝ ኦፍ አክሽን አለው ይሉ ምንም ቸክ የሚያደርጉ ዳኛው ፍለሰራሳለ ይሄኛው ቢሊንግ ስቴጅ ነው ኮዝ ኦፍ አክሽን አለው የለውም ብሎ ቸክ የሚያደርጉ ማለት ዳኛው ከዛው ይሄ ምንድነው ስም ተማርቷል ይከራሉ ስም ይናምኑ የፖርቱ ስም እንዲግለው ነገር በሙሉ ኢትዮጵያ ፋክስ ነው ነው ይሽራው ዳኛው ኮዝ ፋክሽን አለው ይሉ ምንድነው ነገር ቸክ ያደርጋል ምን ማለት ነው አርቲፊሻል ኢንቴሊጀንስ ኢቭን ዘ ዲጂታል ቲም ማለት ጀግራቲ ከዛ ፈርስት ሊግ ላይ ማለት ፈርስት ሊግ ላይ ቅድም እንዳልኳችሁ ፕሪንሲፓል ላይ ኤግዛም ያደርጋል ጀስት ቱ ፌል ይሽራል ኤግዛም ያደርጋል ፓርቲዎቹ በደንብ ሁለት አርባ አንድ ላይ ይሄኛው ፈርስት ሊግ ላይ ትራንስሌሽን ይሄ ደግሞ ትራንስሌሽን ኤግዛምሌሽን ነገር ይሳተፋል ኤግዛምሌሽን ላይ ቢትራው ነገር ጠይቃ ወደ ተወሰነ ትራንስሌሽን ላይ ማለት ስለዚህ ኤንጎል ጀጅስ አክቲ አድቨርሳሪያ ኤም ኢንኩዚቶሪያ ሲስተም ላይ ነው ጁሪስዲክሽን ነው ጁሪስዲክሽን ስንት በስንት ከብራ ጁሪስዲክሽን እሺ ጁዲሻል ማቴሪያል ኤን ሎካል እሺ ጓደኛዬ ትጂ መስብዩ ናትራል ኤን ሎካል ማለት እሺ ስለማክራ ጁሪስዲክሽን ለምሳሌ አንድ ያለ ይመጣባችሁ ስለማክራ ጁሪስዲክሽን ኮንትራክት ምታረጉ ፍርጌት ነው ስለማክራ ስለሎካል ፍርጌት ነው ስለሎካልና ስለማክራ አዋጅ ቁጥር 25/2016 አለች እሷ ስለማክራለች ዋንኛ እሷ አዋጅ እዛ ጋር ያለው ነገር በሙሉ ስለማክራ ጁሪስዲክሽን ነው በደንብ ታውቃለህ ከዛ እሱ ከወሰናችሁ በኋላ ስለሎካል ጁሪስዲክሽን ለማውራት ነው በዚህ ቁጥር አርቲክል 19 እስከ 35 ነው ስለዚህ አሁን በ25/2016 የምትወስኑት ማነው ማለት ነው ማክራ ጁሪስዲክሽን ማስተራጆች እሺ መጀመሪያ ሰውት መወሰናት በፊት አንድ ኢሹ ሲገጥማችሁ ሲጀምር ያ ኢሹ ፌደራል ነው ስቴት ነው መጀመሪያ ይወሰን ምን ነው ትሩ ፌደራል ነው ወይስ ስቴት ነው አንድ ማፈር ጋር ያለ ዘን ፌደራል ፌደራል ነው ካላችሁ በኋላ ፌደራል ከሆነስ የማን ነው የሚሆነው የፌደራል ፈረንሳይ ፈረንሳይ ሊሳስፈርስ የፌደራል ሃይኮርት የፌደራል ሱፕሪም ኮርት ኖርማሊ ሱፕሪም ኮርት አሁን በ constitutional inquiry court ካስ ጨራሽ ፕሮሰስ ኢንስቲትዩሽን ዳይሮ ተባለ አይደል የለውም ድሮ ነበር የተወሰነ አርቲክል 8 ላይ ነበር አሁን አይ ህገመንግ አፒል ራይት ካረ የለውም ተብሎ ወጥተዋል ሱፕሪም ኮርት ማለት በኋላ ነው ማለት ኤኒዌይ መጀመሪያ ኢሹ ፌደራል ነው ወይስ አይደለም ሁለተኛ ምንድነው የሚሆነው ፌደራል ነው ካላችሁ ይሄ ነው ኮርት ይሄ ነው ኮርት ይሄ ምንድነው አሁን ማቴሪያል ይሄን ኮንሰራክት በኋላ የትኛው ኮርት ነው ያክስክል ፈርስት ኢንስታንስ ወይ ሃይ ኮርት ነው ለማለት ነው ይሄን ኮንሰራክት በኋላ ኦኬ የፌደራል ሃይ ኮርት ነው ካለ የታ አካባቢ የሚገኘው ሃይ ኮርት ይወስን የሚለውን ለማለት ሲፕሮጀክት ነው ማለት ነው አጥራፋት ይለማል የትኛው አካባቢ ያለ ፍርድ ቤት ሎካል ጁሪስዲክሽን ነው ማለት ነው መጀመሪያ ግን ጉዳይ ከዳ ነው አለ ጉዳይ ከዳ ወይ ስቴት ዘን የፌደራል ሃይ ኮርት የፈርስት ኢንስታንስ ኮርት የሚለውን ወስናለን ለምሳሌ አሁን ከልጣችሁና አሳዩ እሺ የኢትዮጵያ ንግድ ባንክና ወይዘሮ ፀሐይ የ3000 ብር ወይዘሮ ፀሐይ ማን ነው የኢትዮጵያ ንግድ ባንክ 3000 ብር ተበድራ አልመለሰችልኝ ነው የሚለው ጉዳዩ ባህር ዳር አካባቢ ይሄን ይገርኛው አሁን ባባችሁ ተሰራ ጁሪስዲክሽን ወስባው የኢትዮጵያ ንግድ ባንክና በኋላ ሽቶ ይጀምራል ግንኛ በኋላ ታየዋል የኢትዮጵያ ንግድ ባንክና ማለት ወይዘሮ ፀሐይ የ3000 ብር ይሽ የኢትዮጵያ ንግድ ባንክ 3000 ብር ወይዘሮ ፀሐይ ወጣኛ ካመለሰች ነው የሚለው አሁን ፌደራል ጉዳይ ነው አይደለም በማለት ይወስንባችሁ ያዋል ቁጥር 25/6 አርቲክል 3 ላይ አርቲክል 3 ይታክፋል አይደል? አርቲክል 3 አንደኛው ምንድነው የሚለው? ፌደራል ሎውስ ላይ የተነሳ ኢሹ ከሆነ ለምሳሌ
የአይፉ የሚዳኘው በፌደራል ኮንፈረንስ ከሆነ የአይፉ የሚዳኘው በካውንስል ኦፍ ሚኒስተርስ ሬጉሌሽን ከሆነ ጉዳዩ ምን ይሆናል ማለት ነው? ፌደራል ነው ማለት ነው። ሌላስ የአዋጅ አይደል? አለታችሁ አዋጅ? እሺ አይ ዛሬ ያዘጋጀችሁ ማለት ነው። ኤምዌ ፌደራል ኦፍ ላይ ከሆነ ዘን ለምሳሌ አዲስ አበባ ድሬዳዋ ይሄ ፌደራል በፕሌስስ ሜንሽን ኢን ዘ ፌደራል ሎስ ለምሳሌ እና አዲስ አበባ ሪጅንስ እና ድሬዳዋ እነሱ ጋር ተሳክስ ሆነ ሪጅንስ አባባ ላይ ለምሳሌ ቢቲን ቫይስ ሪጅንስ ሆነ ማለት ነው። እነዚህ ነው ሲሆኑ ምን ይሆናል ጉዳዩ? ፌደራል ይሆናል። በተለይ በተለይ ኬዝስ አራይዚንግ ፍሮም ፌደራል ሎስ ኢንተርናሽናል ሎስ ኤንድ ሶ ማለት ነው። አርቲክል 3 ላይ ምን ካስቀመጠ በኋላ 5 ላይ የሚያስቀምጠው ዝርዝሮች አሉ። ኖርማሊ አርቲክል 5 ላይ አወዛጋቢ ነው ኤግዞስቲቭ ነው ወይ አይደለም የሚለው ነገር። ኤኒዌይ ግን አርቲክል 5 ተጠቅመው መካከለ ለምሳሌ ቢጂውን ሬዚደንስ ኦፍ ቫይስ ሪጂን ኦቨር ኮመርሻል ኮድ ለምሳሌ ንጉስ ኢንቨስትመንት ኢንሹራንስ ነው ወዝ ፎርስ እንደኔ በመሆን ፌደራል ናቸው የሚለው ነገር አለ። ልብ በሉ አሁን አንደኛው በስሪ ላይ ያለው ምንድነው? ኬዝስ አራይዚንግ ፍሮም ፌደራል ኦፍ international laws or places mentioned in the federal laws will govern. ይህ ማትራል ጁሪስዲክሽን ነው። ከዛ በኋላ የፌደራል ፖሊስ ኢንሳንስ የሃይ ኮርት ምን ያደርገው አርቲክል 14 ላይ ኖርማሊ ደረጃው በቂ ያለ ከሆነ ከዚህ ያለ ላይ እና ምን ነገር አለ። አሁን የፈለኩት ግን ቅድም አቋቁ መሰረት ንግድ ባንክ ከወይዘሮ ፀሐይ ጋር ሲካሰስ ከዚህ ፌደራል ነው አይደል? ለምን ንግድ ባንክ ለምን በፌደራል ስለሚተዳደረው? በፌደራል ስለሚተዳደረው ቢ አይደማችሁ ብሎ ማውራት አዋጁም ቢለው እንትኑ ይወደ ኬዝ አራይዚንግ ፍሮም ፌደራል ሎስ ኦር ኢንተርናሽናል ሎስ ኦር ፕሌስስ ሜንሽንድ ኢን ዘ ፌደራል ሎስ ኦር ሳብጀክት ኢቭን ፓርት ኦፍ ዘ ፋክትስ በፌደራል ሎስ ከም ሜንሽን ተደረገ ሊሆን ይችላል ይላል። እሺ አሁን ንግድ ባንክ ነው ወይዘሮ ፀሐይ ፌደራል ነው አይደል? አግኝታችሁ ታውቁ ፌደራል ነው። ለምን ንግድ ባንክ በካውንስል ኦፍ ሚኒስተርስ ሬጉሌሽን ይቋቋማል? ተቆጣጣው አይደል? አንደኛ በካውንስል ኦፍ ሚኒስተርስ ሬጉሌሽን ተቋቁሞ ይሄ አካል ምንድነው ማለት ነው? ፌደራል አካል ነው ማለት ነው። ወይዘሮ ፀሐይ ግለሰብ ናቸው አይደል? ስለዚህ ወይዘሮ ፀሐይና ንግድ ባንክ ጉዳይ ፌደራል ነው። ኦኬ አሁን ጥያቄ ፌደራል ከሆነ የትኛው ፍርድ ቤት የሚያስተናግደው? እንግዲህ አርቲክል 11 እና 14 ላይ ያለው ምንድነው? ከ500 ሺህ ብር በላይ ከሆነ የማን ነው? የፌደራል ሃይ ኮርት ነው። በታች ከሆነ ደግሞ ከ5000 ብር እስከ 500 ሺህ ብር ከሆነ የፌደራል ፈርስት ኢንስታንስ ኮርት ነው። በብር ደረጃ ስለዚህ ይሄን ለማን እናደርገው? ሶሻል ኮርት አዲስ አበባ ብቻ ነው ያለው። good እሺ እሺ እሱ ከማታች ምርት ቺንቼ ያሉ ልጅስ ይላሁን ማተራል ጁሪስዲክሽን ላይ በነገራችን ላይ በሁለት ነው የሚከፈለው። ሳብጀክት ማተር ጁሪስዲክሽን ይለዋል አንደኛውን። በርግጥ ሳብጀክት ማተር በሁለት ነው የሚከፈለውና ማተሪያል ኤን ህግ ምን ያለው? ሳብጀክት ማተር ጁሪስዲክሽን ማተራል ጁሪስዲክሽን እና ማ ህግ ምን ያለው? ማተራል ጁሪስዲክሽን ይባላል እነዚህ አርቲክል 11 እና 14 ላይ ያለው ለምሳሌ ኬዝስ አራይዚንግ ፍሮም ኢንተርናሽናል ሎስ ለምሳሌ 1000 ብር ይሁን 2000 ብር በገንዘብ ይተመን ማይተመን ቢሆን ይሄኔ የፌደራል ሃይ ኮርት ይሆናል የሚል ነገር ነው። ለምሳሌ አዲስ አበባና ድሬዳዋ የሚነሱ ኬዞች የሚል ነገር አለ። አዘርባይጃን ግን በብር የሚተመን ከሆነ ግን 500 ሺህ ብርና ከዛ በላይ 500 ሺህ ብርና ከዛ በታች ከሆነ የፌደራል ፈርስት ኢንስታንስ ኮርት ይሄኛው በኪሚያሪ ጁሪስዲክሽን ይባላል ማለት ነው። በኪሚያሪ ጁሪስዲክሽን ስለ ተኪሚያሪ ጁሪስዲክሽን ስታወሩ የሲቪል ኮድ የሲቪል ፕሮሲጀር ኮድ አርቲክል 16ን በደንብ ይዩት። አርቲክል 16 225 26 27 አብራችሁ ይዩት። በተለይ 16 የአዋጅ ቁጥሩን የቅድሙን አዋጅ 11 እና 14 ስለዚህ ማተራል ጁሪስዲክሽን ሳብጀክት ማተር ጁሪስዲክሽን ወይም ፐኪሚያሪ ወይም ሳብጀክት ማተር በስንት ከፋር ካላችሁ ማተሪያል እና ፐኪሚያሪ አንዳንድ ሳብጀክት ማተር እና ማተሪያል ስለሚቃየሩ ኤኒዌይ አሁን ወደ ቅድም ከስንመለስ ወይዘሮ ፀሐይና ንግድ ባንክ
እንዲህ ከተካሰሱ 3000 ብር ነበር አሁን ፌደራል መሆኑን እንኳን ግታችሁታል ለምን ከተባለ ንግድ ባንክ በፌደራል ነው የተከሰሰ ወይም የተቋቋመ ስለሆነ ማለት ነው ወይም ኤድስ አራይቲንግ ብሮ ፌደራል ነው ወይም ፓርቲስ ሜንሽን ኢን ፌደራል ነው ብሎ ስለሚያሟላ ማለት ነው አይደል ግን ታኪናር ድሪስትሪሽን ቅድም እንዳልኩት 500000 ብር በላይ ከሆነ ማለት ነው ሃይ ኮርት ነው ከ5000 እስከዛ ከሆነ ደግሞ ፈርስት ኢንስታንስ ኮርት ነው ማለት ነው ግን እሺ አዲስ አበባ ነው ማለት ነው ማለት ነው አያችሁ ስቲል ማፍራም አልጨረስም ማለት ነው ማፍራም ድሪስትሪሽን ስቲል እዚህ አልጨረስም መጀመሪያ የፌደራል ነው የሚለው ወሰነናል አሁን ደግሞ ከፌደራል ዩቲ ነው የሚለው ማለት ነው ግን እ good federal first instance ነው የሚያስተናግደው ገዛቸው አላረ federal first instance court ነው ምክንያቱም ማህበራዊ ፍርድ ቤት ሲጀመር አዲስ አበባ ከተማ ነው አይደል አዎ በሌላ በኩል ውክልና የለውም ከፌደራል መንግስት ውክልና የተሰጣቸው የክልል የመጀመሪያ ደረጃ ፍርድ ቤትና ሃይ ኮርት ነው አይደል ውክልና ማን ነው ነው የሃይ ኮርትና ሱፕሪም ኮርት ሱፕሪም ኮርት ውክልና አላቸው ስለዚህ አሁን ማህበራዊ ፍርድ ቤት ማየት የሚችለው ንግድ ባንክ ከፌደራል አቀርብ ያሆን ነበር ለምሳሌ ንግድ ባንክ ተራ ግለሰብ ቢሆን ወይዘሮ ጻሂና አቶ አበበ ቢሆን ተከስቶ ይሆን ነበር ንግድ ባንክ ከፌደራል አካል ስለሆነ ምን ሆነ ማለት ነው የፌደራል ፈርስት ኢንስታንስ ጉዳይ ይሆናል ማለት ነው you see ስለዚህ አሁን ማተረን ተረሳከ ይማን ነው ቢሆን ከፌደራል ወሰነ ተነሳ የማህበራዊ ፍርድ ቤት ስልጣኑን ይቀማል ማለት ነው ዘን የታካቢ እንትን ቅድም ባህዳር ነው ያጣረ የታካቢ ያለው ፍርድ ቤት ይዳኛው ነው አሁን ደግሞ አሁን ደግሞ ባህዳር ከሆነ ምን ታረጋላችሁ ወደ አርቲክል 19 እስከ 30 ባሉት የሲቪል ፕሮሰስ ኮድ እንዳኛው አለ ተከሳሽ በሚገኝበት ምን ዋና መኖሪያ ወይም የቢዝነስ ኤሪያው አለ መጀመሪያ ዋና መኖሪያው ነው ማለት ወጀም ጻይ ባህዳር አካባቢ ነው የሚገኝ ስለዚህ ባህዳር አካባቢ የሚገኝ ፍርድ ቤት ነው ግን ባህዳር አካባቢ የሚገኘው የትኛው ፍርድ ቤት ሹር ሃይ ኮርት ይኛው ስለሚወክል የክልሉ ሃይ ኮርት ማለት ነው ከያቱ ወክልልን እስካሁን የፌደራል ሃይ ኮርት በክልል ደረጃ ተቋቋመ አምስት ክልሎች ሶማሊያ ደቡብ አፋር ቤንሻንጉል ጉሙዝ አንደኛው ማለት ጋምቤላ ነው አረፋ ጋምቤላ ግን እንደዛ አካባቢ ከዛ ውጭ እነ ኦሮሚያ ክልል ትግራይ ክልል አማራ ክልል የላቸው ማለት ነው ስለዚህ የክልሉ ምን ይሆናል ሃይ ኮርት የፌደራል ፈረስቲን ሳብስኮርቱን ወክሎ ይሆናል ማለት ነው። ኦኬ ሌላ ኬዝ ልጨምር። አሁንም ትለዩልኛላችሁ ወደም አርቲክል አዋጅ ብትይዙ በጣም ቆንጆ ነበር ከረዳችሁ ትንሽ ይከብዳል። ኤኒዌይ አዋጅ ቁጥር 596 አንቀጽ 5 ንዑስ 2 ላይ ያለው ልመልከት። በተለያዩ ክልል ነዋሪዎች መካከል ጉዳዩ ግጭት ሲነሳ ነው የሚለው። እሺ ለምሳሌ አቶ አበበ አማራ ክልል አቶ ከበደ ኦሮሚያ ክልል አቶ ከበደ የአቶ አበበን መሬት ተከራይ እሺ ሊዝ በመንደነው ለምንድነው ሊዝ ይሸጣላል እሺ ገዛውን በተው ዝሮዝሮ የመሬቱ የጉዳዩ ማን ሳብጀክት ማለት ነው እሺ ገዛው ልብ በሉ አቶ አበበ አማራ ክልል ነው አቶ ከበደ ኦሮሚያ ክልል ነው የአቶ አበበን መሬት ገዛ ዘን ውዝግብ ተነሳ አላስረክብ የሚል ነገር ማ አቶ አበበ እስኪ ዳኝ ቢታው ጉዳይ እስኪ መጀመሪያ ፌደራል ነው በየት አርቲክል መሰረት አው ቅድም ባልኩት በአርቲክል 5 ነው አይደል ፌደራል ያደረገው ምንድን ነው ሽንገው የተለያየ ክልል ነዋሪው ስለሆነ ኦኬ ፌደራል ጨረሰ እሺ ዘን የትኛው ክልል እንትን ፍርድ ቤት ስልጣን ነው እሺ እንደ ብሩ ጉዳይ ሽያጩ ምናምን አለ አይደል እሺ ለምሳሌ 400 ሺህ ብር ነው እንበል 400 ሺህ ብር ከሆነ የፌደራሉ ፈርስት ኢንስታንስ ኮርት ይሆናል አይደል ይሄን አካባቢ ያለው ፍርድ ቤት ልብ በሉ የማይንቀሳቀስ ንብረት ነው ዶን ኮርጅ ንብረቱ ታዲያ ንብረቱ ባለበት ሲባል ማተሪያል ዲስክሪፕሽን ይጨምራል ወይስ ሎካሉ ብቻ ነው
ብዙም ጊዜ ምንድነው የሚባለው የማይንቀሳቀስ ንብረት ባለበት ይዳኛል ነው የሚባለው አይደል የማይንቀሳቀስ ለምሳሌ ኢቭን በፕራይቬት ኢንተርናሽናል ነው ለምሳሌ አሜሪካ ውስጥ ሆነ የማይንቀሳቀስ ንብረት ስልጣኑ የኢትዮጵያ ቢሆን እንኳን የአሜሪካ ኮርት ነው የሚያዩ ይላል አይደል ለፕራይቬት ኢንተርናሽናል ነው እዚህም ታየው ኖርማል የፌዴሬሽን ስለሆነ ዘሴም ነው ስለዚህ የማይንቀሳቀስ ንብረት አሁን አማራ ክልል የሚገኘው በዚህ የማይንቀሳቀስ ንብረት ምክንያት አፌክት የሚደረገው ሎካል ዲስትሪክሽን ነው ወይስ ማተሪያል እና ሎካል ፕሮቱ ነው? ጉድ ይሄን ነው እንትን የሚፈልጉት በጣም አሁን ያወዛገበ የነበረው ይሄ ነው ምንድነው ሎካሉ ብቻ ነው የማይንቀሳቀስ ንብረት ሲባል ሎካሉ ብቻ ነው እንጂ ከአንዳንዴ በኮንትራክቱ ምክንያት ሁለት ሶስት ፖርቶች ስልጣን ያላቸው አለ ለምሳሌ ኮንትራክቱ የተጻፈበት ወይ ኮንትራክቱ ኮንክሉድ የተደረገበት ፍርድ ቤትም ስልጣን ያለው ይችላል አይደል በኢንቮልቭ ፕሮፐርቲ ኬዝ ግን ምንም ይሁን ምንም ፕሮፐርቲ የሚገኝበት ፍርድ ቤት ስልጣን ያለው ነው ስለዚህ ፕሮፐርቲ የሚገኝበት ፍርድ ቤት ሲል ሎካል ጁሪስዲክሽን ነው አርቲክል 27 ሲቪል ፕሮሲጀር አርቲክል 27 ይሄን ጉዳይ ብዙ ጊዜ ማጠጋሉንም ሎካሉን እንደሚወስድ ተርጉም ይተረጉም ነበር ያስተት ነው ማለት ነው በደንብ ያዝ አርቲክል 27 የዚህ ፕሮፌሰር ማለት ነው የማይንቀሳቀስ ንብረት ከሆነ ሰብጀክት ማሰሩ ይህ ንብረት በሚገኝበት አካባቢ ያለ ፍርድ ቤት ስልጣን ይኖረዋል ሲል ሎካል እንጂ ማተሪያል አይደለም ስለዚህ ማተሪያሉ በ25 እናት ልትወስኑና የማይንቀሳቀስ ንብረት ቢሆን እንኳን ማተሪያሉ ወስዳችሁ በዛ ፍርድ ቤት በዛ አካባቢ ለሚገኝ ፍርድ ቤት ትሰጣላችሁ እንጂ ማተሪያሉ አትመጡም ማለት ነው ስለዚህ አሁን እንዴት እናደርገው አማራ ክልል ምን ይገኝ ጉዳዩ የፌደራል ነው አይደል? ከፌደራል ደግሞ የፈረስቲን ትራንስፖርት ነው አይደል? እንዲህ ከሆነ ይህ ንብረት የሚገኝበት አካባቢ ሃይፖርት ይሆናል አይደል? የሃይፖርት ጉዳይ መስተናገዳል። ማን ወክሎ? ማተሪያሊ የፌደራል ፈረስቲን ትራንስፖርት ወክሎ፣ ሎካሊ ግን ራሱ ወክሎ የማይንቀሳቀስ ንብረት ስለሆነ ማለት ነው። ግልጽ ነው አይደል? ይህ ነው ማለት ነው። ስለዚህ ጁሪስዲክሽን ላይ በጣም በጥንቃቄ ከዛው ጫማ ብዙ ቢከብድ አይደል? በተለይ ጁሪስዲክሽን ኦኬ ዘን ኖርማል ሎካል ጁሪስዲክሽን ስፔሪት ሎካል ጁሪስዲክሽን አርቲክል 19 ላይ ያለው ምንድነው ዲፌንዳንት የዲፌንዳንቱ ፕሪንሲፓል ሬዚደንስ ወይ ደግሞ የዲፌንዳንቱ ቢዝነስ ኤሪያ እንደኝነኝ እሱ 19 ያለ ከዛው ጫሉ ኤክሴፕሽኖች 24 25 26 27 አለ ለምሳሌ 24 ኮንትራክት ሆነ ኮንትራክቱ ኮንትራክቱ በተረጋገጠ አካባቢ ያለው ፍርድ ቤት ስልጣን ይኖረዋል እስቲ ሎካል ነው 27 ለምሳሌ ግን 25 ኢንቮልቭ ነው 27 ኦኬ ቀደም 27 ነው ያቋቁ ላይ ኢንቮልቭ 25 ሶሪ 25 ነው 27 ላይ ያለው ቶርት ነው የቶርት ኬዝ ነው አክቱ ወይ ምሮንጉ የተፈጠረበት ቦታ ላይ ያለ ፍርድ ቤት ስልጣን ይኖረዋል ነው የሚለው ይሄ ሎካል ጁሪስዲክሽን ኦኬ ስለዚህ የጁሪስዲክሽን ጋር እነኝናቸው እስኪ አንድ ሁለት ተጠራችሁና እሺ አቶ አበበ እና አቶ ከበደ በሸክ ነው ጉዳያቸው በሸክ ተጣልተዋል አቶ አበበና አቶ ከበደ ይህ ጉዳይ ፌደራል ነው ስቴት ነው በሸክ ፌደራል በቃ አውጭ ያለችው በቃ ዝም አላችሁ እሺ ፌደራል ነው አርቲክል 5 ላይ ያለ ነገር ነው እሺ ፌደራል ዘን ቼክ ፌደራል ሃይፖርት ነው የፌደራል ፕሬዝ ትራንስፖርት ነው ኖርማሊ ቼክ ውስጥ ያለው ብር ነው የሚወስነው ማለት ስለዚህ ብሩ ነው የሚወስነው ኖርማሊ እስኪ 1 ቢሊዮን ብር ነው ማለት ሃይፖርት ኦኬ አቶ አበብና ተከበደ ኖርማሊ የኦሮሚያ ክልል ነዋሪዎች ናቸው የትኛው ፍርድ ቤት ይሄ የክልሉ ሱፕሪም ኮርት ቆንጆ በጣም ጁሪስዲክሽን ጥሩ ኦኬ ስለዚህ ገብቷል እና ተመናገር አዋጁ በጣም ነው ነበር
አይ አይችል ማህበራት ድግግት ታለ የሚኖረው ምንጭ ሆኖ ማለት ነው ከአምሽ ብር በታች ሆኖ ግለሰቦች ወይም ደግሞ የዛው የከተማው መስሪያ ቤትና ምን ሲሆን የከተማው መስሪያ ቤትና ግለሰብ ሲሆን የፌደራል በዲ ባንድ በኩል ፓርቲ ሆኖ የሚያገለግል ከሆነ አይቻልም የቅድም እንትን በደንብ ከፋችሁ አላል ሆም ብያ ነው ማለት ነው የሶሻል ፖርት ላይ ማለት ነው ማለት አይ ኖርማሊ ጀመር ክሱ ላይ ፓይተን ከሆነ ፕሮጀክት ስልጣን አለው የለውም የሚል ነገር ጻፋል አይደል? ይሄን ነገር ነው ኦሬዲ ወስነው ነው የሚሄዱት። ወስነው ከሄዱ በኋላ ማነው እንትና ፍርድ ቤቱ ሲቀርብለት አንደኛው ፓርቲ ትግራይ ክልል አንደኛው ፓርቲ አማራ ክልል ይኖር ይሞሁን ካወቀ ስልጣኑ የኔ አይደለም ብሎ ያደርጋል ማለት ነው። ኖርማሊ የክልል ፍርድ ቤት ነው። በወክልና ቢታይ ወደ ማይን መራዋል ለምሳሌ የሚጀምረው ደግሞ ፍርድ ቤት ከሆነ ወደ ሃይ ኮርት ነው። እሱ ኖርማሊ የሚመራው ነገር የለም ይነግረዋል ብቻ አይደል ለፓርቲው ስልጣን አይደለም ስለዚህ ፌደራል ሃይ ኮርት ይደር ማን ነው ፌደራል ፕሬዝዳንት ኮርት ይደር ማመልከት ይችላል የፕሬዝዳንት ኮርቱን አማራ ክልል በወክልና የሚሰራው የዞኑ ሃይ ኮርት ነው የዞኑ ሃይ ኮርት ላይ ማመልከት ይችላል ይሏል እንጂ በፍርድ ቤቶች መካከል የሚደረግ ልውውጥ ነገር የለም ያ ኦንላይን ህገ መንግስት ላይ አለ አንቀጽ 78 ንዑስ 2 ላይ ስለዚህ በዛ ነው የሚሰራው ማለት ነው አው አሁን ኮንስቲቱሽን ኖርማሊ ራስ ፌደራል ነው ስለሆነ ደሞው መጣ በተገመንስ ላይ ወይ በፌደራል ወይ በኢንተርናሽናል ተስተሳ የሚገ የዲስ ፌዶች በሙሉ የፌደራል ነው ይላል እሺ ሁለተኛው ፓርቲስ ስፔሲፋይ ኢን ፌደራል ሎስ ቅድም ያልኳችሁ አሁን ንግድ ባንክ ከፌደራል ህግ የመለጨ አካል ነው አይደል ሬጉሌሽን ስላለ አዲስ አበባ ዩኒቨርሲቲ የፌደራል ነው አይደል ደንብ አለው ሬጉሌሽን አላቸው ዩኒቨርሲቲዎች ሁሉ በደንብ ላይ ተቋቋመ ኦኬ ማህበራዊ ወስነ ኤጀንሲ ፌደራል ነው አይደል? ፌደራል ነው ዶን ባዋጅ ነበር የተቋቋመው ከዛ ወደ ደንብ ቀየሩት። ኦኬ የአዲስ አበባ ከተማ አስተዳደር ጉድ እነሱ ማለት ነው። ስለዚህ ፓርቲስ ስፔሲፋይ ኢን ፌደራል ነው ሲል በፌደራል ነው ተገዢ ሆኑ ፓርቲዎች ነው ማለት ነው። እሺ ዘን አው places specified in constitutions እስኪ በህገ መንግስቱ ውስጥ ከተጠቀሱ ቦታዎች እንጥቀስ አንደኛው ምንድነው አዲስ አበባ ከተማ አለ ድሬዳዋ ከተማ አለ ለላ አይደለም ክልሎች ከሆነ አይሆንም ክልሎች ሁለት ክልሎችና ከዛ በላይ ተሳትፎ ነው የሚሆነው እንጂ አንድ ክልል ብቻ ከሆነ by the very nature አሁን ባየናችሁ በአርቲክል ንዑስ 1 እና ንዑስ 2 ላይ ፌደራል ካልሆነ ኖርማሊ በዛ ክልል ላይ ስለተነሳ ብቻ አይሆንም ያው አገራቱ ችግር አለበት ለምን places mentioned in federal laws ነው የሚለው አይደል? አርቲክል 47 ላይ እኮ 9 ክልሎች ተጠቅሰዋል አይደል? ህገ መንግስቱ 47 ላይ ስለዚህ እሱ ለማለት አይደል? አዲስ አበባና ድሬዳዋ ለማለት አርቲክል 11 እና 14 ላይ በዚህ መልኩ ያስቀምጣቸው anyway ቶሎ ብላችሁ ይታላችሁ የተቋቋመው አዋጁን ደንቡን አትሊስት በሂሳብ ደረጃ ታዩና ባታገኙትም ዘን ያን ጉዳይ ፌደራል ነው ስቴት ነው ብላችሁ መውሰድ ትችላላችሁ ከዛ አወዛጋቢ የሆነ አርቲክል 25 ላይ ማን ነው አንድ አርቲክል 5 ላይ ያለው ይሄኛው ኖርማሊ ፕሪንሲፕል ነው አሁን እንዲህ ከሆነ አርቲክል 5 ላይ ያለው ኤግዞስቲቭ ነው ኢላስትሬቲቭ ነው ስክራማቶ ስለበረጋችሁ ላይ ኢላስትሬቲቭ ነው ኤግዞስቲቭ አይታወቅም ኤግዞስቲቭ እንዳይባል ከዛ በላይ ብዙ የሚቀጥሉ ነገሮች አሉ ኢንፍራክሽን ኤግዞስቲቭ ያደረጉት አይደለም ፕላስ ደግሞ አርቲክል 3 ላይ እንደ ፕሪንሲፕል ካስቀመጠ
አርቲክል 5 ላይ ለምሳሌ ያክል ነው እንጂ መከመት ያለበት ኤግዚስቲ ማን ነው ለፕራክቲክ ካልሆነ ኤግዚስቲ ሞን አያስፈልገውም ቢኮዝ ኤግዚስቲ ሞን ከነበረበት በአርቲክል 3 ማለት ይችላል ነበር ስለዚህ አርቲክል 3 ፕሪንሲፕል ስለሆነ 5 ላይ በኢላስትሬቲቭ መልክ መከመት አለበት ብሎ ይከራከሩ ሰዎች አሉ ሞራ ሳማኝ ነው ይሄ ግን እንዴት አሮስቶ ደሞ ችግሩ ምንድን ነው የክልሎች ስልጣን በሙሉ ፌደራል የሞሰድ ኃይል ከፍተኛ ነው ማለት ነው አብዩዝ ለማድረግ አይ ይሄን ታሰል ይተረጉ ይወጣ ይመስለኛል ሷል ፌደራሉ ልክ ነገ መንግስቱ ማለት ነው አማጦ ቢወስድ ስልጣን ሊሆን ይችላል ኤኒዌይ አምስት እንመልከት ሲቪሌሽን ፌደራል ኮርት ሻራ ጁስቲሽን ኦቨር ፎሬን ኬዝስ ዋን ኬዝስ ዊች ዘ ፌደራል ጋቨርንመንት ኦርጋናይዝ two suits between cases to which federal government organized yeah federal government ይከሳል ይከሳል አይደል እሱ ታርት የሆነበት ኖርማሊ የፌደራል ስልጣን ነው የሚለው በአርቲክል 3ም ይካተታል አይደል ያ የፌደራል government የተቋቋመው በፌደራል ስለሆነ በፕሮፋሚሽን ወይ ደግሞ በደንብ ስለሆነ ማለት ነው በቃ ሶርት ሚኒስተር ያረጋግጥ ስለሆነ እሺ ቢ suits between persons permanent issue አው ቀድም ያየን ያቶ አበበና ያቶ ከበደ በኦሮሚያ ክልል በአማራ ክልል ስለዚህ እንዲከሆነ እስቲ ይፈራል ጉዳይ ነው ዛን ኬዝስ ሪጋርዲንግ ላይቢሊቲ ኦፕሽንስ ፎር ኢምፕሎይስ ኦፍ ፌደራል ጋቨርንመንት ኢን ኮኔክሽን ዊዝ ዘ ኦፊሻል ሪስፖንሲቢሊቲስ ይሄኛው በአርቲክል 8 አርቲክል 8 ላይ አንድ የተመረከተው አርቲክል 8 አርቲክል 8 ላይ የሱፕሪም ኮርት ስልጣን ብሎ የሚያስቀምጠው ነገር አለ አይደል? ኦኬ ዝሮ ዝሮ አርቲክል 8 ላይ ያለው ታንተ ተሽዋላው ምንድነው ለምሳሌ ፈረስ ማነው ፌደራል ፕሬዝዳንት ማነው ሱፕሪም ኮርት ላይ አንድ ሰው ተከሰሰ አይደለ የመጀመሪያ ደረጃ ፍርድ ቤት ነው ማለት ነው ስልጣን ነው ተከሰሰ አድላይ ነው ዘለ ተፈረደበት ከዛስ አፒል ማለት ፍርድ ቤት ነው የሚሄደው ኖ ካሴሽን አፒል አይደለም አፒልና ካሴሽን እኮ ይለያያል አፒል ራይት ነው አይደለ ካሴሽን ራይት አይደለም then appeal on the basis of law and fact cassation on the basis of law only no cassation መብት አይደለም ይሄኛው ነው መብት appeal ነው ስለዚህ የት ይት ፌደሬሽን ህገ መንግስታዊ ጉዳይ ከሆነ ብቻ ነው ከሆነ እሱም የህግ ትርጉም ጉዳይ የህገ መንግስት የህግ ትርጉም ከሆነ ማለት ነው የት መሄድ አይችልም አይደል በቃ በዚህ ምክንያት ህገ መንግስቱን ይቃረናል ተብሎ አሁን ተሽሏል አይሰራም ሰው ትክለው constitutional inquiry court ነው ይሄን ጉዳይ ወሰነው ስለዚህ ሱሬ ሄዳል አይ ቲንክ ወደ ፌደራል ሃይ ኮርት የሚያርጉት መስለኛል ወይ ፕራክቲስ እንደዛ ነው የሚሆነው ስለዚህ አርቲክል 4 እና ነው 4 ይችን በደንብ ይዋል አርቲክል 8 ተሽራለች አርቲክል 8 ከ5 ነው 3 ጋር ያያያል አይ ፎርሚያል ነው አምስት ነው 7 ተናገረ ኬዝስ ዊች አፖይንትመንት አው ይሄ ኖርማሊ የምን ይሆናል ማለት ነው ፕራይቬት ተባቻ ነው አርቲክል 11 ላይ እሺ አይ ሲዩስ ኢንቮልቪንግ ማተርስ ኦፍ ናሽናል አው የናሽናሊቲ ጉዳይ እሺ የዜግነት ጉዳይ አንደ ዘረጅሽ ነው ፌደራል ነው ማን ነው በፌደራል ጋቨርንመንት ጅብስ የሚመዘገብት ቢዝነስ ድርጅት ካምፓኒና አሁን ኢንትራክት ያለው እሱ አይደል አክሲዮን ማህበር ነው ፒኤልሲ ይመስለኛል ሌሎች በከተማ ደረጃም ጤና የሚመዘገባሉ ይመስለኛል ፓርትነርሺፕስ አሁን ኢንትራክት ያለው ማለት ነው እሺ ዘን ሲስ ሪጋርዲንግ ኢንቨስትመንት ቢዝነስ እሺ ነጎሽየሽን ስትመጥ እንደ ቼክ እና ሼር ሶዘተ ሲስ ሪጋርዲንግ ፓርትነርሺፕ ኢንትራክት እሺ ሲስ ሪጋርዲንግ ኢንሹራንስ ፖሊሲ አው አፕሊኬሽን ፎር ሃውስ ፖሊሲ በቃ ስለዚህ ይህ ፌደራል ነው አሁን
ሞር አሳማኝ ነው ነው አርቲክል 5 የአርቲክል 3 ኢላስትሬቲቭ ነው ለምሳሌ ያክል አርቲክል 3 ላይ ያሉት ነገሮች እንዴ እነዚህ እነዚህ ይመስላሉ ለማለት ይመጣል እንጂ ስፔሲፊክሊ የፌደራል ሃይ ኮርት የትኛው ነው የፌደራል ፕሬዚደንታል ኮርት የትኛው ነው ቢለው በአርቲክል 11 እና 12 የተቀመጠው 11 እንመልከት ለምሳሌ አሁን ከተዘረዘሩት የትኛው የሃይ ኮርት ነው የትኛው የፕሬዚደንታል ኮርት ነው የሚለው ማለት ነው እሺ ፈርስት ኢንስታንስ ዩሪስዲክሽን ኦፍ ፌደራል ሃይ ኮርት federal high court has the first instance jurisdiction on the following cases involving an amount in excess of verified ይሄ ፓኪዩኒያሪ ጁሪስዲክሽን ያለው እንግዲህ ሳብጀክት ማተር ጁሪስዲክሽን በሁለት ይከፈላል አንድም ማቴሪያል ጁሪስዲክሽን አንድም ፓኪዩኒያሪ ጁሪስዲክሽን ነበር ያለው አይደል ፓኪዩኒያሪ ካለም ቅድም ያየነው ከ1000 እስከ ከማን እስከ 5000 የማህበራዊ ቤት ቅድም የተባለው ከ5000 በላይ ከሆነ ግን የፌደራል ኮርት ትራንስፖርት ከ500000 በላይ ከሆነ የፌደራል ሃይ ኮርት ይሄ ፓኪዩኒያሪ ጁሪስዲክሽን ነው ዛን በቃ ይሄን ኖርማሊ በቃ በደንብ አላካችሁት ስለዚህ ይሄ የፌደራል ሃይ ኮርት ስልጣን ነው አርቲክል 14 ላይ ደግሞ የፌደራል ፈርስት ኢንስታንስ ኮርት ስልጣን ነው ከዛ በኋላ ሎካል ጁሪስዲክሽን ፕሮሰስ ግን በሲቪል ፕሮሲጀሩ አርቲክል 19 እስከ 28 እስከ 30 ባለው ማለት ነው በቃ ኖ ሞር ስለዚህ ጁሪስዲክሽን ይሄ በደንብ ካያችሁት ጨረሳችሁ ማለት ነው ኦኬ እንቀጥል አይደለ ሲጀመር ስቴትመንት ኦፍ ክሌም አርቲክል 222 ላይ ሲቪል ፕሮሲጀር ማለት ነው 222 ላይ ስቴትመንት ኦፍ ክሌም ማካተት ካለበት የዲፔንዳንት አድሬስ አለ አይደል የዲፔንዳንት አድሬስ ጥቅም ብዙ ነው ዲፔንዳንት አድሬስ ካልታወቀ ሳምን መስጠት አይቻልም ማለት ነው በርግጥ ሳመን ፕሮሰስ ታይንት ያለው ሌላ አማራጭ ነው ይችላል ግን ፐርሰናል ሰርቪስ የሚባለው ነው ማለት ይችላል ስለዚህ አድሬስ ይቤታ ከሳሽ የተከሳሽን አድሬስ ማጣራት ግድ ይለዋል ማለት ሲቪል ሎስ ከሆነ ድረስ ያው መቼም ኢትዮጵያ ውስጥ የሆነ ቦታ ላይ ይኖራል አይደል አውቶዋል ለምሳሌ ነው ቦታ ማለት አራዳ ላይ ተከስተሽ አለ ነው ኦኬ እሺ ዴሊጌሽን እንግዲህ ኦልሬዲ በህግ ተቀመጠ አይደል በቃ ስለዚህ ከዛ በኋላ የሚከሱት ፓርቲዎች እነሱን አውቀውስ ነው የሚሄዱት ሪስክም አሁን እነሱ ወስነው ሲሄዱ ለፍርድ ቤቱ ያቀርባሉ ፍርድ ቤቱ ስልጣን ካለው ያይና ቅድም ኮዝ ኦፍ አክሽን ምናምን ስንነበራል በዛ መሰረት ማለት ያይና ስልጣን ካለው ኬዝ ይስተናግዳል ከሌለው አይ ይሄን ይስተናል ለኔግሪ ይስተናል ብሎ እሱ ነው የሚነግር እንጂ በእነሱ መካከል ዴሊጌሽን ይኑር አይኑር በሚጉዳይ ላይ የሚደረግ ልውውጥ ደብዳቤ ነገር የለም እሺ ምን ከሆነ ፌደራል ሃይ ኮርት ላይ የፌደራል ሃይ ኮርት ስልጣን ካልሆነ እሺ
ቴራል ሪፖርት ነው የኤጀንሲ ሪፖርት ኤቪ ቻርጅ ነው የሚያስቆይ ኢንዱስትሪ መጀመሪያ ይሄን ማን ሊጋ ማቀባል ታውቃለህ አገባኝ ግን አሁን ያልከው ፌደራል ሃይኮ ስልጣን ነው ስልጣን ነው ሪፖርት ላይ እ የስቴት ሱፕሪም ኮርት ነው እ ሱፕሪም ኮርት ያለው አዎ ስለዚህ ከሁለት ፍርድ ቤት ያቀርቡ ነው አንድ አይደለም ፌደራል ሃይ ኮርት ላይ ያቀርብ ተከራካሪ ነው ነው ሪፖርት ስቴት ኮርት ላይ ታይኒ ሚድ ፖይንት ምንድነው ሃይ ኮርት ይሄን ያረኝ ነው ኦኬ አይ ቲንክ የሎ ካርድ ስቴት ያቀርብ ስለኛ እሱ ምንድነው የሚሆነው መሰለ እንግዲህ አርቲክል 19 ላይ ምን ብሏል በተከሳሽ ፕሪንሲፓል ሬዚደንስ ወይ ደግሞ ቢዝነስ ኤሪያ ከሰሰው ነው የሚለው አይደል ይሄ ለምን ሆነ ፎር ኮንቪኒየንስ ነው ኮንቪኒየንስ ነው በነገራችን ላይ የሎካል ጁሪስዲክሽን አላማው ኮንቪኒየንስ ነው አላማው ማለት ነው የማስራ ጁሪስዲክሽን አላማው ኮምፒታንስ ነው ልብ በሉ ሎካል ጁሪስዲክሽን ምንድነው አላማው ኮንቪኒየንስ ፎር ዘ ዲፌንደንት ነው ማስራ ጁሪስዲክሽን ደግሞ ኮምፒታንስ ነው ፍርድ ቤቱ አቅም አለው የለውም ነው ስለዚህ ምንድነው የሚሆነው ታኗሩ ለምሳሌ አማራ ክልል ነው አቶ ከበደ ኦሮሚያ ክልል ነው አይደል አቶ ከበደ ኦሮሚያ ክልል ላይ ወይም አዲስ አበባ ላይ ፌደራል ሃይ ኮርት ላይ ቢከስ ፍርድ ቤት ይቀበላል ኖርማል ይቀበላል ስለዚህ አቶ አበበ ከአማራ ክልል ሲጠራ ምንድነው የሚለው ተቃውሞ ያነሳል ሎካል ጁሪስዲክሽን አካባቢው ስልጣን ፍርድ ቤቱ የለውም ይላል ዘኑን ካረጋው ወር ካረጋው በኋላ የትንክስ ያለበት አካባቢው ስልጣን የሚኖረው የተከሳሽ መኖሪያ አካባቢ የሚገኝ ፍርድ ቤት ስለሆነ አማራ ሱፕሪም ኮርት ሄዶ ያቀርባል ማለት ነው አቶ ከበደ ከኦሮሚያ ክልል ሄዶ ዛሬ ይከሰ ማለት ነው ስለዚህ አካባቢው ስልጣን ከሆነ ማን ነው ተቃውሞ የሚያነሳው ፓርቲው ነው የሚያነሳው ፓርቲው ካልነሳው it will be considered as waived ማለት ነው በኋላ ላይ ማለት በአርቲክል 244 እንደተመለከተው ወይ እንደተደረገ የሚቆጠረው ማቴሪያል ዲስክሽን ከሆነ ግን ራሱ ፍርድ ቤት ነው የሚያነሳው በደንብ ስሙኝ የማቴሪያል ዲስክሽን ጥያቄ ከሆነ ራሱ ፍርድ ቤቱ ስልጣን የለኝም ብሎ ነው የሚያነሳው መቼ ከተባለ ደግሞ መቼም የሚያነሳው መቼም ይሁን ያ ማለት ምንድነው አት ዘ ፕሊዲንግ ስቴጅ አት ዘ ሄሪንግ ስቴጅ ትራያል ስቴጅ ላይ ያነሳዋል ማቴሪያል ከሆነ ማለት ነው ሎካል ዲስክሽን ከሆነ ግን ዘ ቬሪ ማክሲመም የሚነሳው እስከ ነው ማለት ነው እስከ ፈርስት ሄሪንግ ነው ምናልባት ከዛ በፊት በፕሊዲንግ ተከሳሽ ሊገልጸው ይችላል በስቴትመንት ቤቱ ያንን ከታለፈ በኋላ ፈርስት ሄሪንግ ላይ የመጀመሪያ ተቃውሞ አት ዘ ኤርሊስት ኦፖርቹኒቲ ስለሚል ማለት ነው መጀመሪያ ላይ የአካባቢው ስልጣን ፍርድ ቤቱ የለውም ብሎ ያነሳል የአካባቢው ስልጣን የለውም ካለ ፍርድ ቤቱ እውነትም ከሌለው ጉዳዩን አስቀጥለው ወርቅ ያደርገዋል ማለት ነው እንጂ ቅድም እንዳልከው ፕሌንቲፉ ለራሱ ጥቅም ሲል ፌደራል ሃይ ኮርት ላይ ጠይማ ነው ሊከስ ይችላል ፌደራል ሃይ ኮርት ላይ ማለት ነው ስለዚህ ፌደራል ሃይ ኮርት ደግሞ ሎካል ጁሪስዲክሽን ቢጣስም ዝም ነው የሚለው አለስ ሬጅድ ባይ ዘ ፓርቲ ማለት ነው በተለይ በተለይ ባይ ዘ ዲፌንደንት ማፊያሉን ብቻ ነው የማንሳት ስልጣን ያለው ማለት ነው ጥያቄ ያላቸው ነው እንደዛ ነው የሚሆነው እዚች ላይ የምታዩት ምንድነው ቅድም ላልኳችሁ ሎካል ጁሪስዲክሽን ከሆነ አላማው ኮንቪኒየንስ ፎር ዘ ፓርቲ ፎር ዘ ዲፌንደንት ሲሆን ያኛው ደግሞ ኮምፒታንስ ነው ታዲያ በፌደራል ሃይ ኮርት የነበረ ስልጣን ለምሳሌ ፌደራል ፈርስት ኢንስታንስ ኮርት ዝም ብሎ አስተናገደ የማቴሪያል ጁሪስዲክሽን ስልጣን ሳይኖረው ጨረሰው ጉዳዩ ውሳኔ ሰጣል ዘን ምን ይሁን ውሳኔ ይሻላል እንዴት ነው ይሻላል ውሳኔ አለ የለም የለም በቃ ይሄ ነው ፍዙ የለም አሁን ወቻው ተዋል ፓርቲዎች ምናምን እንዳትሉ የለም ውሳኔ ይወጣሽ አላርም ውሳኔ የለም ማጥራር ጁሪስዲክሽን ሳይኖረው ፍርድ ቤት ይሄንን ሳይኖረው አልፎ ያንን ኬስ ካየ ፍርድ እንዳልሰጠ ይቆጠራል ለምን ኤማተር ኮምፒታንስ ነው በኮምፒታንስ ምክንያት ከሆነ ደግሞ ኮምፒታንሱ ሳይኖረው የሰጠው ፍርድ ተገቢ አይደለም ብሎ ተብሎ ስለሚታሰብ ማለት ነው ኦኬ ሎካል ጁሪስዲክሽን ሳይኖረው ቢሰጥስ ፍርዱ ተገቢ ነው ማለት ነው ተገቢ ነው ይሄን በደንብ ላይ ኦኬ ስለዚህ አጋጣሚ ሆኖ ሁለቱም እንደ ፕሪሊሚናሪ ኦብጀክሽን በአርቲክል 244 ይነሳል በአርቲክል 244 ሲነሱ ግን ቀድም እንዳልኳችሁ ማቴሪያል ጁሪስዲክሽን ከሆነ ሁለቱም
ሁለቱም ሰዎች አንስተዋል ማለት ፓርቲውም ኮርቱ ፓርቲው ያነሳው ፓርቲው ካለፈው ኮርቱ ያነሳዋል ግን ኮርቱ ፓርቲው ሲያነሳው መቼ ነው የሚያነሳው እንግዲህ preliminary objection ሲነሳ at the earliest opportunity ነው ይባላል ያቺ earliest ማለት first day ነው ማተሪያል ዲስክሪፕሽን ከሆነ ግን በየትኛው ስቴጅ ይነሳል ማተሪያል ዲስክሪፕሽን ከሆነ የሚነሳው በኮርቱ በፓርቲው ሆኖ ግን at any time ይነሳል ሎካል ከሆነ በፓርቲው ብቻ ይነሳ ሆኖ ግን at the first hearing ላይ ማለት ከዛ በኋላ ይሄ ዶክተር ወለቆ እሺ ማቴሪያል ዲስክሪፕሽን ሶፍትዌር ዲቪዲ የለም ስለዚህ ሪስኩ ያባቱት ምን ማለት ነው ምን አይነት ሪስክ ይፈጠራል ለምሳሌ ኖርማሊ የገንዘብ ኪሳራ ይኖራል አይደለ ከዛ ውጪ ግን እንደገና ክስ እንዳይመሰረት የሚያደርጋ እንትን የሚከለክል ነገር የለም ወይ ደግሞ ሬጅ ጁዲካታ አይነሳም ምክንያቱም ሬጅ ጁዲካታ ኖርማሊ አሁን ፋይናላይዝድ ቫሊድ ጀጅመንት ነው ማለት ነው እዚህ ጋር አንደኛ ቫሊድ ጀጅመንት አለ ቫሊድ ስላልሆነ እንዳልተሰጠ ይቆጠራል አይደለ እንዳልተሰጠ ከተቆጠረ የለም ማለት ነው ስለዚህ እንዳልተሰጠ መክሰስ ይችላል ሪጅስተር ወዘር እንደዚህ ኦሮሚያና ባማራ ክልል ተነሳ እንዴ ምን ወል ፕሮፐርቲ ነው ሳይ ኦሮሚያ ላይ ያለ ፓርቲዎች ባለው ሳቸው ፌደራላይ ወጥ ያለ ይችላል ይሄ ይሁን እንዳል ቫይዘር ስታይል ጋር ሪጅስተር ኢንፕራክቲስ አይገደድም ኖርማሊ በተግባር ግን ይባርፋል በተለይ በተለይ ጀጁ ይናገራል ኢኮዞ ፋክሽኑ ስራ ለሚወሰነው ኮዞ ፋክሽኑ ከቴክኒካል ፓርቱ ወይንም ቴክኒካል ሪኳየርመንቱ ከሬጅስትራር ካለቀ በኋላ ወደ ዳኛው ነው የሚቀርበው ዳኛው ምን ቼክ ለማድረግ ኮዞ ፋክሽኑን ድርስክሽኑ ይሄኔ ይናገራል ግን የአለመናገር የመናገር ግዴታ ግን የለበትም በአብዛኛው ግን የለውም ይመስለኛል ፈርስቲሪንግ ምን ለማድረግ ለማለት ደፈረት ካራክተሪስቲክ የሚያስፈልገው በፓርቲዎቹ ለኩል ለሚነሳው ምናልባት ለዳኛው ችግር የለውም ኮዝ ኦፍ አክሽን የለውም ሲል አርቲክል 231 ነው ይዛ አርቲክል ኮንቴክስት ሲቪ ፕሮሲጀር በቃ አብዝ ስለዚህ ሲስተም እንደታለበት በአርቲክል 231 መሰረት ቼክ ሲያደርግ ዲስክሪፕሽኑ ኮዝ ኦፍ አክሽኑ ቼክ ማድረግ ስለሚችል በፒሊንግ ስቴጅ መጨረስ ይችላል ግን እዚህ ጋር ካለፈው ፓርቲዎቹ የተማስተላለፋቸው ፈርስት ሄሪንግ ጀምሮ ካለው ሊያርፍ ይገባል ከዛ በኋላም ይችላል ማስተራል ከሆነ ጊዜ ግድብ ነው ማለት ነው። ሲቪል ፕሮሲጀር አዎ እሺ rejection of statement of claim by court እሺ one the court shall reject any statement of claim submitted under article 27 where a it has disclosed any cause of action or b the suit appears from the particulars in the statement of claim to be outside the jurisdiction of the court true I claim አዎ በቃ ይበቃል አሁን ኤላ ያለው ኖርማል የክስ ምክንያት አለው የለውም ነው ቢ ላይ ያለው ደግሞ ሎካል ነው አይደለም አክራጅ ዲስክሪፕሽን ነው ያው እንትም ይላል ያው ቢ ላይ ያለው ማለት ነው ስለዚህ ሲያነበው ሲያየው አይ አክራጅ ዲስክሪፕሽን አለው የለውም ብሎ እዚህ ጋር መወሰን ይችላል እዚህ ጋር ካለፈው ፓርቲዎቹ ፈርስት ሄሪንግ ላይና ከዛ በኋላ ማሳት ይችላል እሱም ቢሆን ቆይቶ ከታየው በተለይ ኢሹ ፍሬም ሲደረግ ዲስክሪፕሽን በደንብ ግልጽ ብሎ ይታይ ይችላል ኢሹ ፍሬም ሲደረግ ማለት ነው ያኔ ያነሳው ይችላል እዚህ ጋር ግን አሁን ያነበብኩት ላይ ስቴትመንት ኦፍ ክሌም በፕሪንቲቭ ብቻ ስላለ ገና ዲፌንሱን በእጁ ሳልገባለት ላያቀው ይችላል ማለት ነው ዝግጁ ነው ያኛው መጠበቅ ይኖርበታል እና ፕሊዲንግ ስቴጅ ላይ ያኛው የማንሳት ውቅ የማድረግ ስልጣን ይኖረዋል ካለፈው ግን ከፈርስት ሪንግ ልጅ እንደ ፓርቲዎቹ እና ከዛ በኋላ ይችላል ሁለት በነግራችን ላይ ሁሉም ይችላል እስከ መጨረሻ ድረስ ማለት ነው አይሽ ያ ያገል ኦኬ ወይ እንግዲህ ኮዝ ኦፍ አክሽን ኤክስ ምክንያቱ እሱ ነው የፍሬነገር ስልጣን የሚባለው ነው ከዚህ ጋር በተያያዘ ሌላ አስፈላጊ ነገር አቶ አበበ ባለቤቱን አታምርም ይያለ
ይሰርባል እሷ ፍርድ ቤት ላይ ፉንጋነሽ አታምሪ ማለኝ ብላ ከሰሰች ኮዝ ኦፍ አክሽን አለው ይለው እ አለው የለውም አይደል ኮዝ ኦፍ አክሽን እሺ ኖ ማለት ነው ለምን ነው በቀደም ትራስ የነበረ የሊበርቲ ጥያቄ አለ እንግዲህ ኮዝ ኦፍ አክሽን ኤክስ ምክንያት ማለት ነው ሱን ራሱ ፍሮ በኋላ ነው ያለው ማለት ግን ቋሚ ሰራተኛ መሆን የታወጀልኝ የሚል ክስ ኮዝ ኦፍ አክሽን አለው የለውም ለምን ደፈነትሊ ልክ ይሄን ጉዳይ ነው በዚህ ላይ ቸክ የሚያደርገው ይሄን ቸክ አረገ በኋላ ኮዝ ኦፍ አክሽን አለው ካለ በኋላ ስጣናለኝ ይለኝ ይሄን በላስ ማከር ተከራክሮ ይመልሳቸዋል ማለት ነው በቃ ስለ ጁሪስዲክሽን ከዚህ ውጪ ምንም ችግር የለውም የሚያቋቁን አርቲክል የአዋጅ ቁጥር 2596 አርቲክል 3 5 11 14 በደንብ ይዘን 35 ኦኬ አንድ ሺህ ዘምራት አንዳንዴ ደግሞ ምን ችግር አለ ኢቨን ሰሞኑን የተፈጠረ ኬዝ አለ ሰሞኑን አይ ቲንክ ላውራችሁ ኬዙን ነው አንድ አካል ጉዳተኛ ነው እና በሆነ ሲቪል ሰርቪስ ይቀጠር መስሪያ ቤት ማለት ነው ይቀጠር ሲል አይ ቲንክ ኢንተርቪው ምን ምን ካደረጉ በኋላ በስተፍ ምክንያቱን አላውቅም ብቻ እሱ አሰቀጠረ ውጤት የተሻለ ውጤት አለው ግን ከሱ በፊት የሆነ ተወዳዳሪ ተቀጠረች እሷ ከገባች በኋላ ይህን ውይ እነሱ የሚሰጡት ምክንያት በቂ አይደለም ተውት ያ ይቅርና እሱ መጀመሪያ ለማከሰሰ ለሲቪል ሰርቪስ ትራይቢዩናል የከተማዋን አይደለ ለእሱ ከሰሰ ይህ ስልጣን የለኝም የአዋጅ ቁጥር 568 ጉዳይ ስለሆነ እኔ አላስተናግድም ሲቪል ሰርቪስ አይደለም ምክንያቱም ገና ቀጠሮ አልፈጸምኩም ብሎ አሰናበተ የከተማው የሲቪል ሰርቪስ ትራይቢዩናል ማለት ነው እንደገና የፌደራል ፈረስቲን ትራንስፖርት ሲሄድ ደግሞ አይ አንተ ማምተናገረው በሲቪል ሰርቪስ እንጂ በእኔ አይደለም አላስተናግድም ማለት ነው ይወጣቻው አይደል ስለዚህ አንዳንዴ የተለያዩ ፍርድ ቤቶች ያኛውም ስልጣን የለኝም ይሄኛውም ስልጣን የለኝም ብሎ መሃል ላይ ይቀራል ማለት ነው ማ ከሳሽ መሃል ላይ ይቀራል እንዲህ ሲሆን የሚኖረው መፍትሄ 35 ላይ አርቲክል 35 ነው ስለተናገረ ነው ፕሮሲጀር ወይስ ኖ ኖ ሰላም ያኛውን አዋጅ አዎ አዋጁን የ2016 አርቲክል 35 ነው ስለተናገረ where two or more regional federal courts claim to have existing jurisdiction on their case, they must be enforced on it for the order they also submit. Where to that again? Ahon, as you can disclaim your own. Yendanun okula to me your own. And the corner, Mindunam Yono, Supreme Court, Yikabalna, Sultanu, Yanta Slona, Wimdemu, Kaurat Kurtuch, Yantanyo Slona, Antanyo Astaragro, Yikabal. ክሬም ካረው ሁለቱም ተጣላለ ነው የሚሉ ከሆነ ምን ይሆነ ቢሆን ለፌደራል ሱፕሪም ኮርት ይላከል ማለት ነው ልብ በሉ በደንብ ስለዚህ አርቲክል 3 5 11 14 35 ነው ስለዚህ በደንብ ያው ይሄን አርቲክል ካያችሁ ነው ማለት ከዛ በኋላ ጨርሳችሁ ማለት ነው አርቲክል 8 ተጥሷል ማን ነው ተሽባል ልብ በሉ ተኮንስቲቱሽን ኢንኳይሪ ኮርት እሺ ስለዚህ ሪስክ ጥያቄ ካላችሁ ሲቪል ሰርቪስ ብቻ የሲቪል ሰርቪስ ፕሮክላሜሽን እንግዲህ በተቀጠሩ ሰራተኞች እና በመንግስት መስሪያ ቤት በቀጠሩ መካከል ውዝግብ ሲነሳ የሚያስተናግድ ነው እሱ በሌላ በበል አስተዳደራዊ ፍርድ ቤት የሚባለው ማለት ነው ከብስ ከሲቪል ሰርቪስ ኢሹ ውጭ አስተናግድ ቢቀጥሩ ኑሮ ይህ ሰው አይ ስታቱ በነገራችን ላይ የፌደራል ኮርት ነው
ስተት የሚሆኑ የፌደራል ነው እንዳለው የሲቪል ሰርቪስ ትሪቢዩናል ካልተቀጠርክ እኛ የኔ ጉዳይ አይመለከትም ነው አለም ይለው ኖርማሊ እሱ የተሻለ ይመስላል ካቱ ቁጥር ካልተጸመ ውል የላቸው ሞር ከሌለ ደግሞ የሳብጀክት ማተር ኦፍ ዘ ሲቪል ሰርቪስ ትሪቢዩናል አይሆንም ያኛው ግን ኢፊት ዲስክሪሚኔሽን ሊሆን ይችላል ብቻ ማስተናገድ ግን ይችል ነበር ፌደራል ፎር ኢንስታንስ ኮርት በተለይ አዋጅ ቁጥር 568 ይህን ጉዳይ ይመለከታል እና እንዴት ውግ እንዳደረገበት አላውቅም አዋጅ ውስጥ ታየው ግልጽ ነው በጣም ሌበር ላይ ሌበር ኬዝ ካው ማለት እሱ ቀላል ነው በጣም ሌበር ኬዝማ በግልጽ ስራ አስቀምጦ 138 ላይ የኢንዲቪጁዋል ሌበር ዲስፒዩት ከሆነ ምንድን ነው የሚሆነው የበክል ደረጃ ከሆነ ያው የመጀመሪያ ደረጃ ፍርድ ቤት ስልጣን ይሆናል እንዴ አይደል ግን ስቲል ግን አሁንም ችግሩ ምንድን ነው ወለል ነው ወል ከሌለ የሚከሰው በዲስክሪሚኔሽን ነው የሚከሰው ዲስክሪሚኔሽን ደረሰብኝ ብሎ እንጂ በሌበር ዲቪዥን አይደለም የሚከሰው አዎ መቼ ነው የደረሰብህ ወል ለመፈጸም ሲል አዎ እንደዛ ነው የሚሄደው ለምን አዋጅ ቁጥር 568 ግዛ አርጎስ ነው የሚከስ ማለት ነው ወል ከፈጸመ ግን ልክ እንደማንኛውም ሌበር ተናገዳ ከዛ በሌበር ዲቪዥን ይሄዳል ማለት ነው አጋጣሚ ይህን ቃል የተናገርኩት ኖርማሊ የሆነ መጽሐፍ ላይ ስላለ ነው ዞሮ ዞሮ ሰው ዩ እኔ አንድ ሰው የግድ ታምራለህ ብዬ እንድገደድ ማን ነው እንደው የሚያስገድደኛ ካል ይለማል ሳብጀክቲቭ ስለዚህ ሰውዬ አታምሪም ብሎ ግን መብቱ ነው የክስ ምክንያት አይደለም ይለው እንደዛ መብቱ ነው የወሰደብሽ ያስቀረብሽ ነገር የለም አላም ደግሞ አንቺ ውብነሽ አይነሽ ብሎ ቢልሽ የሚያስገድደው የለም ነው የክስ ምክንያት ነው እ እሺ አለ አጣምሪ ማለት ማለት አስቀያሚ ማለት ዘሮ ማለት እና ካመጂው ራሱ ትግል ነው ይቻላል ስድብ ማለት ነው ስድብ ስለማለት እሺ ስድብ ነው እሺ አጣምሪ ማለት ስድብ ነው በሲብል ላይ አስቀጣ ለሌላ ሰው ሶስተኛ ወገን ከሆነ ቱዲ ኢንፎርሜሽን አይደለ ግን አታማሪ ብሎ ኖርማሊ ሳብጀክቲቭ እንት ነው አስተያየት ነው የሚሆነው በርግት ሰውየው ካስተያየትን ባሻገር ኖርማሊ ሰብስቲቲቭ ከሆነ በወንጀል ግን ተናገረበት ይባላል እንጂ በሲቪሎ ኮል ኦፍ አክሽን የለው ኤክስ ምክንያት የለው just አስተያየት ነው የሚወሰደው anyway ኮል ኦፍ አክሽን በኋላ ነው ያለው አሁን ዲስክሪፕሽን በደንብ ይባላል እሺ አይቲ ይታለፍ አይደል ወጣቷል በቃ ስለዚህ የቅድሞቹና የሲቪል ፕሮሲጀር አርቲክል 19 ጀምሮ እስከ 30 ያለውን በደንብ ተመልከቱት እንደገና አርቲክል 16 በደንብ ይዋል ፈጅን ያርገች በደንብ ይዋል ዘን ስለ አፒራንስ ትንሽ እናወራለን አፒራንስ ኦፍ ፓርቲስ ስለ ጆይንደር በጥንቃቄ ማውራት ስላለብን ኔክስት እናየዋለን አፒራንስ ኦፍ ፓርቲስ ፍርድ ቤት ላይ ፓርቲዎች ክፍክል አሉ አይደል ኦኬ እሺ ከሳሽ ከሰሰ ተከሳሽ ይመጣል አሁን የሁለቱ መቅረት ወይም ያንዱ መቅረት የከሳሽ ወይም የተከሳሽ መቅረት ኢፌክቱ ምንድነው የሚለው ባጭሩ እንመልከትና ከአርቲክል 65 ጀምሮ እስከ 79 ታ ነው ስለዚህ ግን እ 79 ነው ከ65 ከ79 እንግዲህ አፒራንስ ኢን ፕሪንሲፕል ፐርሰናል አይደለም ፍርድ ቤት በአካል መቅረብ ኤክሰፕሽን ነው ሰማችሁኝ አፒራንስ
in person is an exception. ስለዚህ across by agents, leader, principal. ፍርሳምስተኝ. Appearance in person exception. አሁን ሁለቱ ፓርቲዎች ከሳሽ ከሷል ተከሳሽ በዚህ ቀና ተብሏል. ቢቀሩ ኢፌክት ምንድነው ነው? ቢቀሩ ኢፌክት ምንድነው? አሁን ባጭሩ ሁለቱ ፓርቲዎች ከቀሩ አንድ ክሱ የመጀመሪያ ደረጃ ክስ ከሆነ ማለት አፒል ያቦነ ከሆነ ስትራይክ አውት ይሆናል ኢፌክት ስትራይክ አውት ሁለቱ ፓርቲዎች ከቀሩ አልኳችሁ አይደለ ባጭሩ ያዙልኝ ሁለቱ ፓርቲዎች ከቀሩ ውጤቱ ምን ይሆናል ክሱ የመጀመሪያ ክስ ከሆነ አፒል ያቦነ ከሆነ ስትራይክ አውት ስትራይክ አውት ግን ሁለቱ ወገኖች ከቀሩ አፒል ላይ ከሆነ ዲስሚሳል ዲስሚሳል ሁለቱም ወገኖች ከቀሩ የአፒል ክስ ላይ ከሆነ ዲስሚሳል ይሆናል ውጤቱ ዲስሚሳል ተሰጠኝ ነው ያወራሉ ተሰጠኝ ምን አልኳችሁ ክሱ ለምሳሌ የመጀመሪያ ደረጃ ክስ ከሆነ ምንድነው የሚሆነው ስትራይክ ጋውት ግን አፒል ላይ አፒል ብሎ ሰውየው ከሳሽም ተከሳሽም በቀጠሮ ከቀሩ ምን ይሆናል ዲስሚሳል ኢፌክት ማለት ነው ታዲያ ላይ ወስረቱን በደንብ አመጣጡ ስትራይኪንግ አውት ማለት ስትራይኪንግ አውት ዳዝ ኖት ፕሮሂቢት ፍሬሽ ኢንስቲትዩሽን ኦፍ አክሽን ዳዝ ኖት ፕሮሂቢት ፍሬሽ ኢንስቲትዩት ኦፍ ሱት ወይ አክሽን ስትራይኪንግ አውት ከሆነ ምንድነው የሚደረገው እዛው ፍርድ ቤት ሰረዝባል ከዛ በሌላ ቀን እንደገና ክስ ብትመሰረት አይከለክልም ማለት ነው ይልቁንስ ኢፌክቱ ምንድነው ከከፈልከው የኮርት ፊ የተወሰነ አማውንት ይቀርባል ከዛውጭ የተለየ ነገር የለም ስትራይኪንግ አውት ምንድነው ፍሬሽ ሱት አይከለክልም ያኛው ግን ይከለክል ቢሽም ሳፍ ከሆነ ግን እንደ ኢፌክቱ ምንድነው የሚሆነው ሬጅ ፍቃታ ነው የሚሆነው አይቻልም ዲስሚሳል ላስት ዲሲዥን ተደረገ ስለሚቆጠር ማለት ነው ኦኬ ይህ ሰጥ ያለው ሰባ እንመለከታ እንጂ ሰባ ኤክስ ፓርቴ ፕሮሲዲንግ የሚባል ኤክስ ፓርቴ ፕሮሲዲንግ አሁን ሰባ እና 233ን ስናይ አንቀጽ ሰባ ላይ ሲነበብ አማርኛው አማርኛው ነው ሞር ፐርፌክት ማነው ችግር ያለበት ሲነበብ ከሳሽ ተከሳሽ በሌለበት ነው የሚለው ሰባ ላይ ያለው ማለት ነው ተከሳሽ በሌለበት እንደገና 233 ላይ ቢሆን ተከሳሽ በሌለበት ነው የሚለው አይደለ በደንብ ይንገ ተመልከቱ አርቲክል 7 ላይ ተከሳሽ በሌለበት ነው የሚለው አርቲክል 263 ላይ ተከሳሽ በሌለበት ነው የሚለው ይሄ ሁለቱ ዲፈረንስ ምንድነው ነው ሲጀመር አርቲክል 7 ላይ ፈርስት ሂሪንግ ነው ጉዳይ አይደለ ፈርስት ሂሪንግ ወይ ደግሞ የመጀመሪያ ደረጃ መሰማት ሲደረግ ወይም በዛ ቀጠሮ ላይ ተከሳሽ ካልተገኘ አርቲክል 7 አፕቸብ ይሆናል article 233 ግን statement of defense የመከላከያ መልስ የሚሰጥበት ቃለ ቀጠሮ አለ አይደል በዛ ቀን ላይ ተከሳሽ ይቀርባል እንግዲህ ድሮ ይታሰብ የነበረው ደግሞ ብዙ መምራን የሚያስቡት ምንድነው statement of defense እና first hearing የሚከናወንበት ቀን አንድ ቀን ነው ማለት የነበረው እንደዛ ነበር ሰበር ክስ አንድ ላይ ግን የተለያየ ነው ብሎ ስለታል የተለያየ ነው ብሎ የሚያስተው ደግሞ ኤክስ ፓርቴ ፕሮሲዲንግ ለሚለው አርቲክል 7 ላይ ያለውና 233 ዲፎልት ፕሮሲዲንግ ለሚለው ትርጉም ለመስጠት ነው ልብበል አርቲክል 2 ማነው 7 ላይ ምንድነው ያለው ኤክስ ፓርቴ ፕሮሲዲንግ 233 ላይ ያለው ዲፎልት ፕሮሲዲንግ ነው እንግዲህ ዲፎልት ፕሮሲዲንግ የሚባለው የመከላከያ መልስ እንዲያቀርብ የተነገረበት ቀን አለ በዚህ ቀን ተከሳሽ መልሱን ሳያቀርብ በጽሁፍ መልሱን ሳያቀርብ ቢቀር ምን ይሆናል ማለት ነው ዲፎልት ፕሮሲዲንግ ይሆናል ሆኖ መልሱን ካቀረበ በኋላ ፈርስት ሂሪንግ ቀጠሮ ይሰጣል ፈርስት ሂሪንግ ላይ ከቀረ ምን ይሆናል ኤክስ ፓርቴ ፕሮሲዲንግ ለዛቸው አላማሳቡ መስከረም 2 ከሳሽ ከሰሰ ለጥቅምት 2 ተከሳሽ የመከላከያ መልሱን ይዞ እንዲቀርብ መጥራት ሰጠው መጥቅምት 2 ላይ
የመከላከያ መርሱን ይዞ አልቀረበ በዚህ ጊዜ ምን ይባላል ዲፎልት ፕሮሲዲንግ ሆኖም ሱባይቀርም ግን የሺሪ ቀጠሮ ህዳር 1 ቀን ተሰጠ ህዳር 1 ቀን ተከሳሽ ቢቀርስ ምን ይሆናል ኤክስ ፓርቴ ፕሮሲዲንግ አዎ አሁን የሁለቱ ልዩነት ምንድነው ነው ሲቪል ፕሮሲጀራችን ያው ሁለቱን ሚለው ነገር የለም ከ ሌሎች ሀገራት ድረስ ወረንስ ስነሳ ግን ዲፎልት ፕሮሲዲንግ ማለት የመከላከያ መልስ መቅረብ በረበረበት ቀን ተከሳሽ ይቀር ነው ስለዚህ ዲፎልት ፕሮሲዲንግ ውጤቱ ምንድነው ያቺ የቀረባት ቀን አለች አይደል በዛች ቀን ትገኝ የነበረችን መብት ያጣል እደግማለሁ ዲፎልት ፕሮሲዲንግ ውጤቱ ምንድነው ውጤቱ ምንድነው ሜክ ዘ ራይት ዛት ውድ ሃቭ ቢን ኦብቴንድ አት ዘ ዴይ አት ዘ ታይም ኦፍ ዋት አት ዘ ታይም ኦፍ ሳብሚሽን ኦፍ ስቴትመንት ኦፍ ዲፌንስ ፈርስት ሂሪንግ ላይ አለ ስቴትመንት ኦፍ ዲፌንስ ወይም ደግሞ የመከላከያ መልስ በምናቀርበት ቀን ይገኝ የነበረው መብት ያፈጣዋል ዲፎልት ፕሮሲዲንግ ያ መብት ምንድነው ነው መብቱ ምንድነው መልስን በጽሁፍ ማቅረብ ከዛ በኋላ የመከላከያ መልስን በጽሁፍ ማቅረብ አይቻልም በቃ አለቀ ደግነቱ ምንድነው የመከላከያ መልስ የሚቀርበት ቀን አለ አይደል በዚህ ቀን ላይ የማቅረብ መብት አለው ይሄን መብቱን ያጣል እንጂ ከዚህ በኋላ በሚደረገው ፕሮሲዲንግ ግን የመገኘት መብት አለው ከዚህ በኋላ ማን አለ ፈርስቲሪ 241 ላይ አለ አይደል ፈርስቲሪ ላይ ይቀርባል የመከላከያ መልስ ኖርማል ያለ አቀራረብ ስለሰላ አቀራረብ በአብዛኛው ዳኛው በቃ ነው የሚጠይቀው በቃ ይጠይቀዋል ዲፌንሱን ከዛ በኋላ ነው ይሹፈ የሚያደርገው እንጂ የመከላከያ መልስ የማቅረብ መብት አልቆበታል ተቀጥሯል በቃ ኖ ሞር አይችልም ዲፎልት ፕሮሲዲንግ እሱ ነው ኤክስ ፓርቲ ፕሮሲዲንግ ታዲያ ምንድን ነው ኤክስ ፓርቲ ፕሮሲዲንግ ከሆነ ግን ውጤቱ ከዚህ የከፋ ነው በፈረንት ሂሪንግ ላይ ተከሳሽ ቀርባ አይደለ ከቀረ ከዚህ በኋላ የመገኘት መብት የለውም ለምሳሌ ከፈረንት ሂሪንግ በኋላ ትራያል ስቴጅ ምን ምን አለ አይደለ ኢቭን ፈረንት ሂሪንግ ባንድ ላይ አቅ ይችላል በዚህ ጊዜ ቢመጣ አይቀበለው አዘ ፕሪንሲፕል በቃ ከዚህ በኋላ የነበረውን መብት በሙሉ ከፈረንት ሂሪንግ ጀምሮ እስከ መጨረሻው እስከ ጀጅመንት ያለውን መብት በሙሉ ያጣል ማለት ነውና ተከሳሽ የቀረው ኤክስ ፓርቲ ፕሮሲዲንግ ነው ስለዚህ ኤክስ ፓርቲ ፕሮሲዲንግ የሚፈጠረው ፈርስት ሂሪንግ ላይ ነው ፈርስት ሂሪንግ ጀምሮ ከዛ በኋላ ያለው መብት በሙሉ ያሳጣል በሙሉ ኤክስ ፓርቲ ፕሮሲዲንግ ቀርም ያደርገው የትኛው ነው ኢንቫሊዴትስ ኦል ዘ ራይትስ ፍሮም ፈርስት ሂሪንግ ቱ ዘ ኢንድ ኦፍ ዘ ትራያል ማለት ነው ያኛው ግን የስቴትመንት ኦፍ ዲፌንስ ሊቀርብ በሚቀርበት ቀን የነበረው መብት ነው ያ ደግሞ የማቅረብ መብት ነው ጽሁፉን ያብቻ የሚቀርበት ከዛ በኋላ ተገልጦ መከራከር ይችላል ከቻላችሁ ሰበር ቮሉም ማለት በደንብ አንባት አንዲት ትሄዳለች እዛ ላይ የት ላይ ኦኬ እሺ ይመጣበታል እሱ ኦኬ ሲጀመር ኤክስፐርት ፕሮሲዲንግ ነው ዲፔንደንት ነው ዲፔንደንት ስለሆነ አይከስ ግልጽ ነው ሁለት ዲፈረንስ ዲፎልት ፕሮሲዲንግ 233 እና 7 ኤክስፐርት ፕሮሲዲንግ በቃ ይሄ ከገባችሁ 7 ላይ እንመለከታው 7 ላይ ኤክስፐርት ፕሮሲዲንግ A, B, C, D አሉ አይደለም? A ላይ ምንድን ነው የሚለው? ሳምን በአግባቡ ተሰጥቶት ከቀረ ነው አይደል የሚለው? ነው? A ላይ አሁን ይሄ ኤክስ ፓርቲ ፕሮሲዲንግ ትልቅ ኮዝ ማለት ነው። ሳምን በአግባቡ ተቀብሎ ከቀረ ኤክስ ፓርቲ ፕሮሲዲንግ ነው። B ላይ ምንድን ነው የሚለው? ኦኬ እስኪ ደግሞ የመጀመረው If it's not from that, the summon was there is there. The court shall... Okay. You know, summon,
በአግባቡ ኖርማሊ የፕሌቲቭ ጥፋት ነው ይለበጣ የሽፋት ነው ሊላ መጥቀስ ስላልነው እንዲህ ከሆነ ሌላ ሳምሪሽን ቢደረግ ፖርቱን ያዝ ይችላል ማለት ነው እዚህ ጋር ከሆነ ኤክስፓርት ይለ ማለት ነው ኤ ላይ ነው ያለው ኤክስፓርት ያለው እሺ ሲ inception time he defends la mazilajet ndia gelegle sulno ziga kawon min yaragal adjournment naru milo aw lela katero sital malet mekelakawon bedem atarajto ndi meta malet eshi d ye french foot pas d if it's proved that the summons was not separate of the defendants or any other separate defendants through the transcripts or default the court may adjourn this the hearing or order that the suit be struck out against any defendant not separate or in case of appeal that the appeal be dismissed as against any defendant not separate aw እዚኛውም የአፒላፍ ጥፋት ከሆነ ማነው የከታች ጥፋት ከሆነ የሚለው ስለዚህ ጥፋቱ ምናልባት እንደ ጥፋቱ ሁኔታ ያይና ፍርድ ቤቱ ነግልጀንሱ ግምት ውስጥ አስገባ በኋላ ወይ አጆርንመንት ወይ ስትራይኪንግ አውት ያዛል ማለት ነው። ኦኬ ስትራይኪንግ አውት ፍሬሽ ሱት አይከለክልም ብያለሁ ቢሳል ይከለክላል። ኦኬ ይሄ ነው የሚሆነው ዘን ስትራይኪንግ አውት ቢሆንም ጉርኮስ ካለ ግን ፍርድ ቤቱ ክሱን እንዲቀጥል ማድረግ ይችላል። ጉርኮስ ካለ ማለት ተከሳሽ የቀረበበት ጉርኮስ ካለ ቀደም ላወራው ተሙሉ ማለት ኤክስፓርት ፕሮሲዲንግ ለምሳሌ ታዞበታል አይደል? እንደዛ ከሆነ ግን ያኔ የቀረው በቂ ምክንያት ከሆነ በቂ ምክንያት ምንድነው? ኤክስፔሪንስ ፍሮም ጀጅ ቱ ጀጅ። ግን በቂ ምክንያት ከሳሽ ተከሳሽ ካቀረበ ጉዳዩን ቀርቦ እንዲከራከር ይደረጋል ማለት ነው። በቂ ምክንያት ተቀረበ ግን ምክንያቱ በቂ ካልሆነ እንግዲህ ምክንያቱ በቂ ምክንያት ኤክሰፕሽን ስለሆነ ኤክሰፕሽን ከሆነ በጣም ጸቦ ነው ተርጉም ያለበት። ስለዚህ በቂ ምክንያት የሚባለው ነገር ምንድነው የሚለው ዳኛው በጣም በጥርጣሬ ማየት ያለበት ማለት ነው። ስለዚህ በቂ ምክንያቱ ቀርቦ ተቀባይነት ካገኘ ሊከላከል ይችላል የነበረው በነበረው ሶስት ሊቀጥል ይችላል። አዘባሽ ግን አይችልም ዲሲሽን ካልሆነ ስቲል አሁን በቂ ምክንያት አለ። በቂ ምክንያት ካቀረበ ኖርማሊ የተዘጋው መዝገብ መክፈት ይችላል ነው ሁለት ማነው አርቲክል 72 73 74 ላይ ነው የሚያወጡ። ኦኬ እንዳንዳ ፍሬሽ አይደለ ይከራከራል በደም ምናልባት መጨረሻ ኢቭን መጨረሻ አቆ ይቶ ለምሳሌ ፈርስት ሪቪውን ትራያል ማልኩ ይመጣ ማለት ነው። በኦፖዚሽን አሱ ሲያገብ በኦፖዚሽን ሲያመለክት አፍሬሽ ነው ፍርድ ቤቱም እንትም ያው ልክ እንደ አዲስ ማለት ነው 78 ተመናቀቀ 78 ነው ስለተና 358 78 እና 358 እንዲሰማ ነው ጉዳዩ። ኦኬ ይሄ ነው ከ67 ጀምሮ ያለው ነው። ይሄን አሁን ያቋጥል ነገር ዲፎልት እና ኤክስፓርት ፕሮሲዲንግ በደንብ ይው ይችላል ኢፌክቱ ስትራይኪንግ አውት ኢፌክቱ ይሄ ካያችሁ ይበቃል ሪሙት እንትኑ ድንጋጌው። ከዚህ ላይ አርቲክል 76 ነው ለየት የሚያደርገው አይ ቲንክ እሱን ከአርቲክል 43 ላይ ስለ ኢንተርቬንሽን ስናወራ ብናመጣው ይችላል በጣም ግልጽ ነው። ኦኬ ላንፈው ነው ጥያቄ ካለ እ የተዘጋው መዝገብ ይከፈታል 74 ላይ ፕሪንቲፍኮ ዲቪ ሳፕለ ፕሪንቲፍ ተበረጋች ነው ለዲፌንደር ስትራኪንግ አውት ነው። ምናልባት ዲፊ ፕሪንቲፍ ተቀላቅሎ ስትራኪንግ አውት ያደረ ሁለቱ በጋራ ከቀሩ እንጂ ስትራኪንግ አውት ለዲፌንደር መቅረፍ ነው ዲስሚሳል ለፕሪንቲፍ መቅረፍ እሺ ጥያቄ ሊያ ኦኬ ሌላ አጭር ነገር ልጨምር አይደል? እሺ ኦኬ ስለ አክራንስ ይሄን አየ ከዛ ስለ ሳመን ትንሽ ስለሆነ ይችላል አባ ሳመን
በጣም ቀላል ነገር ነው። ሳመን ከ94 እስከ 99 ማለት ነው። ሳመን ሳመን በሶስት ይከፈላል አይደል? በሶስት ይከፈላል። አንደኛው ፐርሰናል ሰርቪስ ነው። ሁለተኛው ኮንስትራክት ሰርቪስ ነው። ሶስተኛው ምንድነው? ሳብስቲቲዩት ሰርቪስ። አንደኛው ምንድነው? ፐርሰናል ሰርቪስ 95 ላይ ያለው ማለት ነው። ከዛ ኮንስትራክት ሰርቪስ፣ ከዛ ሳብስቲቱት ሰርቪስ። ሳብስቲቱት ሰርቪስ ይበጋጣ በእናመን በፍርድ ቤት ኖቲስ ቦርድ እገሌ ግሪን ባርስ ቤት እንትን ተፈልጋለ ምናምን ባለው ማለት ነው። እሱ ነው። ስለዚህ የመጀመሪያ ቤስቱ የትኛው ነው? በቃ ይሄን ነው ታውቁ። ቤስቱ ፐርሰናል ሰርቪስ ነው። ዘን ኮንስትራክቲቭ፣ ዘን ዘ ሊስት ሪሌቫንት ማለት ነው። ሳብስቲቲዩቲቭ ይሄን ካላችሁ በኋላ እንደገና ደግሞ የትኛው ነው የምትይዙት? ለምሳሌ አንድ ሰው ፐርሰናል ሰርቪስ ሳይሞከር ኮንስትራክት ሰርቪስ ቢሰጠው ተፈጻሚ ይሆናል አይሆንም? እ ህጉ ይላል ጉድ ትርክ ነው አይሆንም። እሺ አልፎ በሳብስቲቲዩት ቢሰጠው በሁለቱ ሳይሞከር አይሆንም አይደለ? ሰበር ቦሪንግ ናይት ላይ ይጨርሻው ላይ ሪንሻን ጉይተስ ይፈነሳጭስ ደስ የሚል ድንጋጌ ምንድነው? በጋዜጣና በፍርድ ቤት ኖቲስ ቦርድ ተለጥፏል፣ በጋዜጣ ወጥቷል። ግን ከሳሽና ተከሳሽ ኢንቨስተሮች ናቸው። እንዲህ ጎረቤት መሬት አላቸው። እዛ መሬት ላይ ቆይ ይችላል የሚገርመው ነገር ሰውየው ማለት ነው። መለጠፍ ከነበረበትም እዛ ላይ መሆን ነበረበት፣ ታዲያ የሥራ ቦታው ስለሆነ። ግን በጋዜጣና በፍርድ ቤቱ ኖቲስ ቦርድ የተለጠፈው። ስለዚህ ሰውየው መጥሪያ በአግባቡ አልደረሰኝ ብሎ ነበር የተከራከረው። የታችኛውና የከፍተኛው ፍርድ ቤት ውድቅ አደረገ ክርክሩ። ሰበር ግን ገለበጠለት ማለት ነው። ምንድን ነው የሚለው? ሰበር መጀመሪያ ፐርሰናል ሰርቪስ ሊሞክር ይገባል። እሱ ተሞክሮ አለመሳካቱ በአርቲክል 101 102 104 መሰረት ፍርድ ቤት ፕሮ ካደረገ በኋላ ምን ይሆናል ማለት ነው? ኮንስትራክት ይሞክራል። ያ ካላዋጣ ደግሞ ካልሆነ ካልተሳካ ደግሞ ሳብስቲቲዩት ይደረጋል እንጂ አልፋችሁ እዛ ብትሄዱ ተቀባይነት የለውም ነው የሚለው ሰበር። ስለዚህ እዚህ ጋር የምትይዙ አንደኛው ምንድን ነው? ቤስት የሚባለው ፐርሰናል ሰርቪስ ነው። ሊስት ሪሌቫንቱ ሳብስቲቲዩት ነው። መካከለኛው ኮንስትራክቲቭ ነው። አንደኛው ሳይሞከር ሌላኛው ቢሞከር ተፈጻሚ አይሆንም፣ ወይም ደግሞ ሰርቪስ እንዳልተደረገ ይቆጠራል ማለት ነው። ስለዚህ የተለየ ነገር ምንም የለውም። ነካ ነካ ነው ምንም ባጭው። በተለይ በተለይ 95ን 96ን 104 እና 105 106 ነው ያለው። ለልፋ ብዙ የሚረባ ነገር የለም። አዎ ኮንስትራክቲቭ እንግዲህ ይሄ ኖርማሊ በፍርድ ቤት ቦርድ ወይ ደግሞ በጋዜጣ ምናምን ይሄ የመጨረሻው ነው አይደል? ኮንስትራክቲቭ ደግሞ ለምሳሌ በጠበቃ በዛ በዛ ማለት ነው። ወይም ደግሞ ቢሮ ውስጥ ለምሳሌ ለጻፊ ምናምን ፈርማ ተቀበላለች አይደል? ያ ማለት ነው። ኮንስትራክቲቭ ከዛ ራሱ አጀምሮ እስከ 100 አካባቢ ያለው ነው። ኦኬ ጥያቄ። ኦኬ ልቀጥል። ትንሽ ብቻ እሺ። መቼ ነው የምንገናኝ? ቅዳሜ ነው። ቅዳሜ ይሄን ልጨርስ በቃ ፕሮጀራ አስጀምራችሁ ያጣለ ሐሙስ ነው። ስለዚህ ምን ይሁን? ይሄ ይሁን ወይስ ጥያቄ ይሁን? በቃ ፕሮሰጀሩን ይሄን ስለምንገፋ ከዛ በኋላ ሲቪል ከጨረስ ምናልባት ሊዛባብን ነው። በእርግጥ ቅዳሜ ፐብሊክ ይሁን ነው ወይስ ኖርማሊ? በእርግጥ ፐብሊኩን ጨርሰን ወደዚህ ይገባ ነበር የሚሆነው። ኤንዌይ ግን ባል ጀምሮ ይቻል ነበር። ከጀመረው ጨርሰው ስለዚህ ሳሚ ፐብሊክ ይሁን ነው።